እናትህ ነው ያደረሰኝ እስከዛሬ ቸርነትህ ነው የጠበቀኝ እስከዛሬ ላመስግንህ የኔ ጌታ በዝማሬ ላመስግንህ የኔ ጌታ በዝማሬ መክሊቴን ቀብሬ ባሳዝንህ መብራቴንም ይዤ ባልጠበቅህ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ ከቤትህ ርቄ መስጠገብኩኝ በረሃ በርዛት ተቸገርኩኝ አምናለሁ አምላኬ እንድትምረኝ ለይቅርታ መጣሁ ተቀበለኝ ቸርነትህ ነው ያደረሰኝ እስከ ዛሬ ቸርነትህ ነው። ሰላም ሰላም፣ ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለባታ ለግስትነ ማርያም ድንግል ወላዲተ አምላክ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ጥቅምት ሶስት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት ሶስት በዚች ቀን ለአባቶች ሊቀነ ጳጳሳት 51ኛ የሆነ የእስክንድሪያ ሊቀነ ጳጳሳት ቅዱስ አባ ሰሞን አረፈ። ይህም አባት ከእስክንድሪያ ከታላላቆች ተወላጅ የሆነ ወላጆችም ሃይማኖታቸው የቀና ነው። እርሱም ከታናሽነቱ የሃይማኖቱ ተጠጥቶ ያደገ፣ ስለዚህም የቤተ ክርስቲያን ትምህርትን ተማረ። የምንኩስናንም ልብስ ሊለብስ በልቡ አስቦ ወደ አስቄጥስ ገዳም ሄደ። ከእርሱም አስቀድሞ ሊቀ ጳጳሳት በሆነ በአባ ያዕቆብ ገዳምም መነኮሰ። በየጊዜውም በሚጨምር ተጋድሎውም ስጋውን እያደከመ አብስቶ በመጋደል በእርሱ ዘንድ ኖረ። ዳግማዊ አባ ማርቆስም ሊቀነ ጵጵስና በተሾመ ጊዜ ይህን አባ ሰሞንን ስለ በጎ ተጋድሎውና ስለ አገልግሎቱ ከአባ ያዕቆብ ዘንድ ወሰደው። እያገለገለውም ከእርሱ ጋር ኖረ። አባ ማርቆስም ባረፈ ጊዜ አባ ያዕቆብ ተሾመ። ያን ጊዜም እያገለገለው ከአባ ያዕቆብ ጋር ኖረ። ከዚያም በኋላ አባ ያዕቆብ ባረፈ ጊዜ ብዙዎቹም ካህናትና ኤጲስቆጶሳት፣ የሀገር ታላላቆች ሁሉም ይህን አባት አባ ሰሞንን መረጡት። ትሩፋቱንና ያማረ ስራውን በእነዚህ በሁለቱ ሊቃነ ጳጳሳት ዘንድ በነበረበት ጊዜ ስለተመለከቱ አምላካዊ ፍቅር አነሳስቷቸዋልና በወንጌላዊ ማርቆስ መንበር ላይ ይዘው ሊቀ ጵጵስና ሾሙት። ከዚያም በኋላ በሹመቱ ጸንቶ መልካሙን ጉዞ ተጓዘ። እግዚአብሔርንም አገለገለው። የሃይማኖቱንም ሕግ በማስጠበቅ የክርስቶስን መንገዶችን ጠበቀ። በየሹመቱ ወራትም ቤተ ክርስቲያን በጸጥታና በሰላም ኖረች። ከዚያም በኋላ እግሮቹን በጽኑ ደዌ ታመመ። ፈጣሪ እግዚአብሔርንም ከዚህ ደዌ ያሳርፈው ዘንድ ለመነው። ክብር ይገባውና ጌታችንም ልመናውን ተቀብሎ በሰላም በፍቅር አንድነት አሳረፈው። የሹመቱ ወራትም 5 ወር ከ15 ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለሰምዖን ለልብሰ መላእክተ ዘተአጽፎ ወለሐወዘ ዓለም እንተገድፎ 50 አወራሃ ወመንፈቀ መውዓለ ስሜቱ አሃሊፎ ከመስአለ ወጸለየ እመድዌ እግሩ የአርፎ እግዚአብሔር ነፍሶ ፍጡነ ተወከፎ። በዚችም ቀን የሐዲስ ጊዮርጊስ የምስክርነቱ መታሰቢያ ሆነ። ዳግመኛም የኒሃዋ የወገኑ የነገዱ የመቃሪስና የተኦፍላ የአውመራና የአርማንያ ሊቀነ ጳጳሳት ጎርጎሪዎስም መታሰቢያው ነው። ዳግመኛም ለታላቁ ቴዋዲዮስስ ልጁ የሆነ ንጉስ አርቃዲዮስ የወለዳት የቅድስት አውድራ መታሰቢዋ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም እብለ ለብጽዕተ ተአውድራ ወለተ አርቃዲዮስ ንጉስ ለማርያም ፍቁራ ዘበቀላ ጠመእተ ወሰናየተ በምግባራ ሀበት አይኑ ጉባኤ ቅዱሳነ ማህበራ ዘከሮቶነ ይትፈለጠ እመዝክራ
ذكروتان يتفلدة ما ذكرى تقمت سواس كان يمكبرو عمتاوي قدس عمبالات قدس جورجيس حادث سماعات عبا سمون لك عبا باسات قدس جرغوريوس بأرمانيا قدس تاوريرا لإلت قدس تاوفيلا وراوي بحالات باتا لقستنا مريم دنجل ولا دي تاملاك قدسان ياكي موخانا قدسان لك انا كانا تابو زكارياسنا سماعون عبا لبانوز زمتا عبو نزينا ماركوس አቡነ መድህነ እግዚኦ ዘደብረ በንኮል ቅዱስ ቄርሎስ ሊቀ አምደ ሃይማኖት። ስለዚህ ወንድሞቼ ሆይ ጣዖታትን ከማምለክ ሽሹ፣ ልባሞች እንደመሆናችሁ እላለሁ። በምለው ነገር እናንተ ፍረዱ። የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? እኛ ብዙዎች ስንሆን አንድ ስጋ ነን። ሁላችንም ያንዳንዱን እንጀራ እንካፈላለንና አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 14 እስከ 18 ያቀረብኩ መሐለቴ አዘክሪ አልአፈ መለ ተጸመርኩ ዘለፈ ለላ አነበበ ተወከፈ ዘለት የመጽሐፈ አንተር እስከ ዚዮ ጻሪቀ መብለ ተወከፈ መዕላቡ ብሏን ዘተረፈ ነቢያተ ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ድናግል አዲው መነኩሳት ይራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ መንሱ ህፃን እዛ ሀጽፎ በክርታስ ወለዛ ሀጽፎ እንዘ ይድረስ ዘአን በቦ ወለዘ ተርጉሞ በልሳነ ሀዲስ ወለስሞ ቃሉ በዝነ መንፈስ በጾለትሙ ማርያም ሀሪቅ ተኩሉ እንባሰ ህቡራ ህማርና ኢየሱስ ክርስቶስ ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሀይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አላፍ መላእክትን እያሰብኩ የችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ወይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ህሊና ያዳመጠ በደለኛ ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ይቆየን አሜን። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝንህ፣ መብራቴንም ይዤ ባልጠበቅህ፣ በታላቅ ይቅርታ እንዳትረሳኝ፣ በፍቅር ጉብኝትህ ከሞት አውጣኝ። ከቤትህ ርቄ መስጠገብኩኝ፣ በረሃ በርዛ ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው